አመሰግናለሁ። ፋኖ ሞገስ አባራው ባላለሁ። የአማራ ፋኖ ቦሎ ላስታ ወራጃ ሳምንት ወር የህዝብ ግንኙነት ኃላፊ ነኝ። ፋኖ ሞገስ በጣም አመሰግናለሁ። እንግዲህ ዛሬ ላሊበላ የእናንተ ወታደራዊ እንቅስቃሴ እንደተካሄደ ሰምተናል። እስኪ ምንድን ነው ያለው? ምን ተደረገ ዛሬ? እንግዲህ ላስታ ወራጃ ሳምንት ወር ብዙ ኃይል ነው፣ በርካታ ብርጌዶች ያሉት፣ ብርጌዶች ደግሞ ሻለቃዎች ያሏቸው እና እንደኛ አንድ ላስታ ወራጃ ሳምንት ወር ስምንት ወረዳዎች ላይ ነው የምንንቀሳቀሰው። እንግዲህ በአንድ ጎን ህዝባዊ አስተዳደር በመመስረት በአንድ ጎን ደግሞ ውጊያዎችን በማድረግ ጠላትን በመምታት የአማራ ህዝብ የተደቀነበትን የህልውና አደጋ ቀለብስ በሚደረገው ትግል ውስጥ የራሳችንን አስተዋጽኦ እያደረግን እንገኛለን። በተለይም ደግሞ የኛ አካባቢ ሁለት ነገሮች አሉ። አንደኛ በ11ኛው ክፍለ ዘመን የኢትዮጵያ ሴንተር የነበረ ነው የዛጉዌ ስርወ መንግስት እንደሚታወቀው፣ ቅዱሳንም ነገስታትም ካህናትም የነበሩ የነዛ ልጆች ነን። ሁለተኛው የአሳምነው ጽጌ ትውልድ ቦታ ነው። እንግዲህ ጀነራል አሳምነው ጽጌ መሬት ውስጥ ሆኖ የአማራን ህዝብ እየመራ ያለ፣ ቆመው የአማራን ህዝብ መምራት ያልቻሉ አሉ። መሬት ውስጥ ሆኖ መስዋዕትነት ከከፈለ በኋላ ደግሞ በተናገራቸው ነገሮች፣ በተነበያቸው ቀድሞ ባወቃቸው ነገሮች ኮንሽስ ስለነበረ ንቃተ ህሊና የነበረው ሰው ስለነበረ፣ ስለዚህ እንግዲህ እሱ አንዱ ታጋያችን ማለት ይቻላል እና ከመሬት በታይ ሆኖ የሚታገል በሱ ስም ነው የተሰየም ነው። በነገራችን ላይ እንደ ላስታ ወራጃ ሳምነው ክፍለ ጦር ብዙ ኃይል ነው። ቅድም እንዳልኩት እንግዲህ ኃይላችን የእግዚአብሔር ነው፣ የፈጣሪ ነው። ጦራችን ደግሞ ያሳምነው ጽጌ ጦር ነው ማለት ነው። ያሳምነው ጽጌ ህልም፣ ያሳምነው ጽጌን ራዕይ ለማሳካት እየተነሳ በዱር በገደሉ እየተዋደቀ ያለ ኃይል ነው። በዚህ መሰረት እንግዲህ በርካታ ኦፕሬሽኖችን ስንሰራ ቆይተናል። የዛሬው ደግሞ ልዩ ኦፕሬሽን ነው። እንግዲህ ትግል ከጀመርን ወደ 11 ወራቶች እያለፉ ነው። በተለይም በላስታ ሳምነው ክፍለ ጦር በብርጌድ ደረጃ ተገር ከተደራጀን በኋላ አድማሳችንን በማስፋት በየአካባቢው ኃይሎች እንዲደራጁ፣ የፋኖ ኃይል እንዲደራጅ በማድረግ በተለይ ደግሞ አካባቢያዊ እሳቤ እንዳይኖር በማድረግ አማራዊ እሳቤ እንዲኖር በማድረግ በመደራጀት በኩል ግን አካባቢያዊ መደራጀት እንዲኖር በማድረግ ከዛ በኋላ እንዲታቀፍ በማድረግ በየአካባቢ ትግል እንዲያደርግ በማድረግ ህዝባችንን በማነሳሳት ወጣቱን ውድቅ ትግል በማስገባት ምክንያቱም በተግባር ያየ ወጣት ነው። በአይዲዮሎጂ የምናታግለው ኃይል ሳይሆን በተግባር አማራ ሲፈናቀል፣ ሲሳደድ፣ ሲሰቃይ፣ ሲሞት፣ ሲንገላታ ያየ ኃይል ስለሆነ ይህ ኃይል በሙሉ ዱር ቤቴ ብሎ ጫካ ብሎ ተሰልፏል እና ይህንን ሁሉ በማስተባበር ኦፕሬሽን ስንሰራ ቆይተናል። ዛሬ ላሊበላ ከተማ ላይ ልዩ ኦፕሬሽን አድርገናል። በተለይ ሶስት ብርጌዶች የተሳተፉበት ካሉን ብርጌዶች መካከል ሶስት ብርጌዶች ተሳትፈዋል። አንደኛ ማረጉ ተማረ የምትባል ብርጌድ አለችን፣ ተወርዋሪ ነበልባል የሆነች ብርጌድ። ሁለተኛ በጀኔራል ተፈራ ማሞ የሰየማት ለአማራ ህዝብ ሲል በህይወት ያለ ነገር ግን ደግሞ በመከራ ውስጥ ያለ ዘመኑን ብሎ እድሜውን ሙሉ ለአማራ ህዝብ ትግል ሲል ሰቃ እየኖረ በሱ ስም በህይወት እያለ የሰየምንለት ተፈራ ማሞ ብርጌድ የምትባል አለችን። መቄት በኩል ደግሞ መቄት ወረዳ አካባቢ ወይም በዚህ በደቡብ ጎንደርና ሰሜን ወሎ አዋሳኝ አካባቢ የምትንቀሳቀስ ውባንተ በጀኔራል ውባንተ የሰየምናት በጎንደሩ ጀግና ማለት ነው፣ ለትላንት በቅርብ ጊዜ ለእኛ ትውልድ መስዋዕት የሆነው ማለት ነው። በሱ ስም የሰየምናት ውባንተ የምትባል ብርጌድ አለችን። እነዚህ ሶስት ብርጌዶች በጣም ጠንካራ የሆኑ ብርጌዶች ናቸው። እነዚህም በማስተባበር የተጠና ኦፕሬሽን በማድረግ ስትራቴጂክ ውጊያ በማድረግ ማለት ነው ደፈጣና ፌስ ቱ ፌስ ሁለቱም የታከለበት ውጊያ በማድረግ ዛሬ ኤርፖርቱን ተቆጣጥረን ውለናል። እንግዲህ የዚህ የዛሬ ውጊያ ዋና ዓላማ አንደኛ የጠላትን አቅም ማዳከም ነው። እኛ በምንንቀሳቀስበት አካባቢ እንግዲህ 61ኛ ክፍለ ጦር፣ 65ኛ ክፍለ ጦር፣ 12ኛ ክፍለ ጦር እነዚህ አንድ ኮር ናቸው፣ የአገዛዙ ጦር ማለት ነው። ከእነዚህ መካከል 61ኛና 65ኛ ክፍለ ጦር የተሳተፉበት ውጊያ ነው የዛሬው የላሊበላ ኤርፖርት ውጊያ ማለት ነው። የላሊበላ ኤርፖርትና ላሊበላ ከተማ ዙሪያ ነው ዛሬ ውጊያ ሲደረግ የዋለው። እንግዲህ ኤርፖርቱ ሙሉ በሙሉ ተቆጣጠር ነው የዋለው። ምናልባት በውጊያው እንግዲህ ኤርፖርቱን እንደተቆጣጠራችሁ ተገልጿል። በአገዛዙ ሰራዊት ላይ የደረሰው ኪሳራ ከመሳሪያ ከሰው ኃይል በአጠቃላይ የደረሰው ኪሳራ በዝርዝር መረጃው አላችሁ? ሶስት ሬጅመንቶች ሙሉ በሙሉ ሬጅመንት የሚባለው በአገዛዙ ጦር ወይም በብርሃኑ ጁላ መከላከያ ሰራዊት ማለት ነው፣ ሻለቃ ማለት ነው። እንግዲህ እነዚህ ሶስት ሬጅመንቶች ሙሉ በሙሉ ሙት የሆኑበት ሁኔታ ነው ያለው። የቀረውም ደግሞ ከሞት የተረፈው ተበታትኖ አርሶ አደሩ ለቃቅሞታል። ዛሬ ላሊበላ ኤርፖርት በአስከሬን ነው የዋለው። እንግዲህ ምንም ማድረግ አንችልም። የአማራን ህዝብ ከተደቀነበት የህልውና አደጋ ለማዳን በግድ ኃይል እርምጃ መውሰድ አስፈላጊ ስለሆነ ትናንት በሰልፍ ስንጠይቀው የነበረ ጥያቄያችንን ስላልተመለሰ ዛሬ ሰይፋችንን አንስተን በዚህ ልክ የአማራን ህዝብ ለማዳን ከፍተኛ ትግል እያደረግ እንገኛለን እና ስለዚህ የጥራትን አቅም አዳክመነዋል። እንደኛ እንደ ላስታ ወራጃ ሳምነው ክፍለ ጦር የምንቀሳቀስበት አካባቢ የአማራን ህዝብ ለመጨቆን ወይም የአማራን ህዝብ ለመደብደብ፣ ለማገት፣ ለመግደል፣ ለማፈናቀል የተላከውን የብርሃኑ ጁላ ጦር እያን ለማዳከም የሰራነው ኦፕሬሽን ነው። ሁለተኛው የዚህ የዛሬ ኦፕሬሽን ዓላማ ትጥቅ ማግኘት ነው፣ የመሳሪያ ኃይል ማካበት ነው። ላሊበላ ኤርፖርቱ አካባቢ የመሳሪያ ማከማቻ እንዳለ ጥናት ወስደን ነበረ። ስለዚህ ዛሬ ምሽጎችን ሰባብረን እሱን ያደረግነውን ጥናት ተግባራዊ በማድረግ ከፍተኛ
የሆነ ትንቅንቅ በማድረግ ከሰባ በላይ ክላሾችን ማውጣት ችለናል። በነፍስ ወከፍ መሳሪያ ደረጃ እንዲሁም የብሪል መሳሪያዎችን መታጠቅ ችለናል፣ ማግኘት ችለናል። ከ10,000 በላይ ተተኳሽ ማግኘት ችለናል። የሞርተር ቅንቡላዎችን በደርዘን በደርዘን ማግኘት ችለናል። የድሽቃ ተተኳሾችን በከፍተኛ ቁጥር ማግኘት ችለናል። ዋና ዓላማችን ትጥቅ ከጠላት ስንቅ ከወገን ስለሆነ በቀጣይ እንደ አማራ ክልል ለሚሰራው ኦፕሬሽን እሱን ለማድረግ ነው እና በሶስተኛ ደረጃ ፕሮፓጋንዳውን ለማክሸፍ ነው። ይህ ማለት ፋኖን እንዲያዳመናል እንዲያርገናል የሚለውን ነገር ፍጹም የሆነ ቀሽም የሆነ የወረደ ፕሮፓጋንዳ ነው። በመሰረቱ መሬት ላይ ያለውን ነገር እንደው በፈጣጣው ውሸት እንኳን ሲዋሽ ፕሮፓጋንዳ እንኳን ሲሰራ ሲስተም አለው ወይም የራሱ የሆነ ሳይንስ አለው እና ይህ ግን ፍጥጥ ያለ ሀቅም የካደ መሬት ላይ ያለውን ነባራዊ ሁኔታ በፍጹም ትዝብት ውስጥ የሚያስጠሩ ነገር የሚሰራውን የአገዛዝ የሚሰራውን ነገር ለማክሸፍ ኤርፖርቱን መቆጣጠር አስፈላጊ የሆነበት ምክንያት አንዱ እሱ ነው። እንግዲህ በተለይ ደግሞ እንደኛ እንደ ነፋሮጃ ሳምኖ ክፍለ ጦር ላሊበላ አካባቢ በክፍለ ጦራችን ምክትል አዛዥ ማለትም በኮማንዶ ፍቁ ሙሉዬ ስራ ፕሮፓጋንዳ ነበረ። በሱ ስም የተቀረጸ ማህተም በማድረግ ማስታወቂያዎችን በመለጠፍ ለአስታራጃ ሳምኖ ክፍለ ጦር የሚንቀሳቀሰው ኃይል እርስ በርሱ እንደተበታተነ እንደተደከመ የህዝብ ድጋፍ እንደሌለው ለማሳየት ሙከራ አድርጓል እና ዛሬ ይህን ፕሮፓጋንዳ ለማክሸፍ ከ4,000 በላይ አርሶ አደር ነው አሰልፈንበት። ይሄ ነው ይህ አርሶ አደር እንግዲህ በራሱ ተነሳሽነት የተደራጀ አርበኛ የምንለው ኃይል ነው። በግል አማራ አብዛኛው በየቤቱ መሳሪያ አለው። እንደኛ አካባቢ ደግሞ በተለይ ማንነቱ ብዙ ጊዜ በጀግንነት የሚታወቅ አካባቢ ነው፣ እንደ ላስታና እንደ ዋግ ማለት ነው። ስለዚህ ይሄ አርበኛ በአርበኝነት በፋንነት እሴት በመደራጀት ከፋኖ አደረጃጀት ውጭ ነው። ይሄ የምነግርህ መሳይ ከፋኖ አደረጃጀት ውጭ የሆነ ከ4,000 በላይ በራሱ በሻለቃ የተደራጀ በብርጌድ የተደራጀ ኃይል አለን። በምንንቀሳቀስባቸው 8 ወረዳዎች ያደራጀ ነው። ይሄ ኃይል ነው ቀጥታ ዛሬ ተሳታፊ የሆነው ህዝባዊ ድጋፋችን በዚህ ልክ እንደሆነ ለማሳየት። ሁለተኛው ደግሞ ቅድም ያልኳቸው 3 ብርጌዶች ነው የተሳተፉት። ስለዚህ ይሄ ኃይል እንዳለን ለማሳየት ላሊበላ ከተማን በከፍተኛ ሁኔታ በግማሽ ተቆጣጥረን ነበረ። ኤርፖርቱን ሙሉ በሙሉ ተቆጣጥረን ነው የዋልነው። 100 በላይ ቅንቡላዎች ናቸው ዛሬ የተወረወሩ። 100 በላይ ከባድ መሳሪያ ነው ገዛዙ የተኮሰው። ሞርተር በተለይ መካነ ቅርሶች ላይ በመሆን ቅዱሳን ነገስታት ያነጹት ታሪካዊ ቦታ ላይ በመሆን ቅርሶችን ለማውደም እዛው ቤተክርስቲያኖች ላይ በመሆን ነው። ካሁን ድረስ እስከ ምሽት ድረስ መድፍ እየተኮሰ ነበረ፣ ሞርተር እየተኮሰ ነበረ፣ ዙ እየተኮሰ ነበረ። ነገር ግን እኛ ጥበብ በተሞላበት መንገድ ይሄ ጸረ ህዝብ የሆነ ጸረ ታሪክ የሆነ ጸረ ማንነት ጸረ አማራ ጸረ ሃይማኖት የሆነ አገዛዝ አላማው አዲሲቷን ኢትዮጵያ ለመተካት ነባሯን ኢትዮጵያ በማንነት ላይ የተመሰረተችውን በአኩሪ ታሪክ ላይ የተመሰረተችውን የብሔር ብሔረሰቦች መኖሪያ የሆነችውን የብዙሀን እናት የሆነችውን ታላቋን ሀገር ታሪክ የተሰራባትን ቀደምቷን ሀገር አጥፍቶ የራሱን አዲሷን ኢትዮጵያ ለመተካት እየተጓዘ ያለውን ይህንን አገዛዝ ፕሮፓጋንዳውን ሁሉ ለማክሸፍ የሰራ ነው ኦፕሬሽን ነው። 100% ተሳክቶልናል። እንግዲህ እንደ ላስታራጃ ሳምነ ክፍለ ጦር ግዙፍ ኃይል ነው። ባንዳዎችን በሙሉ አጽድተናል። ከዚህ በፊት ምናልባት ከተማዋን ወይም ኤርፖርቱ አካባቢ የእናንተ ጦር አለ? አሁን ይህንን መረጃ የሚያቀብሉኝ ሰዓት ላይ በምን ሁኔታ ላይ ነው ያላችሁት? ከተማውንም ወይም ኤርፖርቱን አውሮፕላን ማረፊያውን ተቆጣጥራችሁ ነው ያላችሁት? ኤርፖርቱን እስካሁን እስከ ምሽቱ 12 ሰዓት አካባቢ ተቆጣጥረን ነው የነበር ነው። አሁንም እዚያው አካባቢ ነው የምንገኘው። ምናልባት ኤርፖርት ውስጥ ዋና ዓላማችን ቅድም እንዳልኩት መሳሪያዎችን ማግኘት ተተኳሾችን ማግኘት ነው የነበረው። ከዛው ውስጥ ያሉ 3 ሬጅመንቶች ነበሩ። እዛ አካባቢ ከተማ አለች፣ እዛው ኤርፖርቱ ላይ ሽብሻ የምትባል ከተማ፣ እሷ ላይ የነበረውን ሀይል መምታት ነበረ ዋና ዓላማችን። አሁን ከተማ መቆጣጠር ሳይሆን ከተሞችን የምንቆጣጠርበት ዘላቂ ድል የምናመጣበት ወደፊት እየሰራ የምንሰራቸው ኦፕሬሽን እንዳጠቃላይ እንደ 4 ግዛቶች ማለት ነው እንደ 4 ክፍለ ሀገሮች የምንሰራቸው ኦፕሬሽኖች ስላሉ ለእሱ የሚሆን እንደ መንደርዘሪያ የሚሆን ቆችና ስንቆችን ከጠላት ለማግኘት የሰራ ነው ኦፕሬሽን ነው። እዛ አካባቢ ነው የምንገኘው። በሚያስፈልገን ሰዓት ሁሉ እንገባለን። በአጠቃላይ ግን ሰጥ የምችለው መረጃ ኤርፖርቱ ላይ ከተተኳሽ ውጭ ወይም ለራሳችን ለጦር ግባት ከሚሆን ማቴሪያሎች ውጭ አንድም ነገር አልነካንም። ምክንያቱም ኢትዮጵያ አየር መንገድ አሁን ላይ አገዛዙ እንደሚጠቀምበት ነገር ሳይሆን ጥንታዊ ተቋም ነው። ኢትዮጵያን የሚመስል ተቋም ነው። ስለዚህ እሱ የራሱ የሆነ ታሪካዊ ተቋም ስለሆነ እሱን መንካት አልፈለግንም። ኤርፖርቱ ላይ ምንም አይነት ነገር ሲስተሙን ማበላሸትም አልፈለግንም። በረራ ለዛሬ ተቋርጧል። ቀጣይ እንዲቀጥል ነው የምንፈልገው። በተለይ ላሊበላ አካባቢ ቱሪስቶችም ስለሚመጡ ቱሪስትን በማይጎዳ መልኩ በዚሁ አጋጣሚ ልገልጽ የምፈልገው እኛ መሰረታዊ እንቅስቃሴዎች እነዚህ ሶሻል ሰርቪስ በተለይ እንደ ትምህርት ያሉ ተቋማት፣ እንደ ጤና ያሉ ተቋማት፣ እንደ ፍርድ ቤት ያሉ ተቋማት አልዘጋንም፣ እንዲዘጉ አላደረግንም። በተቆጣጠርናቸው ቦታዎች ፕሮፓጋንዳ መስራት ስላልፈለግ ነው እንጂ ህዝባችን ህዝብ አስተዳደር በመመስረት በዚህ ሁሉ እየተገለገለ ከጎን ለጎን ግን ጦርነት እያደረግን ነው የምንገኘው። ምናልባት ተዘልቆ ይሆናል። ለምን ያህል ጊዜ ትቆያላችሁ? ይዛችሁ ነው የምትቆዩት አካባቢውን ወይስ ያሰባችሁትን ስላሳካችሁ ለቃችሁ ትወጣላችሁ?
እንግዲህ ይሄ ወታደራዊ አመራሮች የራሳቸው የሆነ ሚስጥራዊ አሰራር ይኖራቸዋል። በዋናነት ግን አሁን ላይ አላማችን በዋናነት ቦታዎችን መቆጣጠር፣ ኃይላችንን የመሳሪያ ሁለት ኃይል ነው ያለን፣ የመሳሪያ ኃይልና የሰው ኃይል። ስለዚህ እሱን ማጠናከር ላይ ነን ያለነው። ከተማዎችን ተቆጣጥሮ መቆየት አይደለም አላማችን። ቅድም እንዳልኩት በዋናነት ኃይላችንን ለማጠናከር የሚያስፈልጉን ግብዓቶች ሁሉ ውጊያ አድርገን ጠላትን አመናምነን ጠላትን መትተን እንዲከሽፍ አድርገን እንዲመነምን እንዲከስም እያደረግን የራሳችንን ደግሞ በተዘዋዋሪ ኃይላችንን ከፍ እንዲል ማድረግ ስለሆነ አላማችን። ወደፊት ግን በዘላቂነት እኛ አሁን በጊዜያዊ ድል ውጊያዎችን እያሸነፍን ነው። በአጠቃላይ ውጊያዎችን እንደ አማራ ፋኖ እንደ ፋኖ በውጊያ ፋኖ የተሸነፈበት ውጊያ የለም። ነገር ግን ጦርነቱን በመጨረሻ ውጊያዎችን እያሸነፍን ቢሆንም ጦርነቱን የምናሸንፍበት ጊዜ ሩቅ አይሆንም። ስለዚህ ውጊያዎችን ለማሸነፍ ምዕራፎች አሉት። አሁን እንዲህ ለአንተ ልነግርህ የማልችለው የራሱ የሆነ እቅዶች አሉት፣ ሲስተሞች አሉት። ስለዚህ በዛ መሰረት ነው የሚካሄደው። እና ምናልባት ይህን ጥያቄ ያነሳሁት ባለፉት 10 ወራት 11 ወራት ከተሞችን እያያዙ በመውጣት የተገኙ ድሎች ይኖራሉ። እሱ እንዳለ በደንብ ይታወቃል። አቅማችሁን አጠናክራችኋል። የፖለቲካ በአጠቃላይ የሚሊቴሪ ቁመናችሁ ከፍ እንዳለ በደንብ ይገለጻል። ያው በዓለም አቀፍ ደረጃም ትኩረት የተሰጣችሁ ነው። ከዚህ በኋላ ግን ከተማን ተቆጣጥሮ እየወጡ መሄድ ምን ያህል አዋጭ ይሆናል? ምክንያቱም ከተሞች እየወደሙ ነው። አንዳንድ ቦታዎች ላይ በከፍተኛ ደረጃ የጅምላ ግድያም እየተካሄደ ነው። ስለዚህ ከተሞችን ይዞ መቆየት እንጂ ጥሎ መውጣቱ ወይም ደግሞ ገብቶ መውጣቱ ስትራቴጂ ከዚህ በላይ መሄድ የለበትም የሚል አስተያየት ከተለያየ ቦታ ይሰጣልና ይህን እንዴት ታዩታላችሁ? በጣም ጥሩ ጥያቄ ነው። ምናልባት ወገንም ጠላትም ማወቅ ያለበት ዋናው አላማችን የአማራን ህዝብ ከተደቀነበት የህልውና አደጋ ማውጣት ነው። የተደቀነበት የህልውና አደጋ ማሳያዎቹ ብዙ ናቸው። አሁን ላይ ለምሳሌ አስቸኳይ አዋጁ ታውጆ የጥፋት አዋጅ የምንለው ነው ወይ የሞት አዋጅ፣ በአማራ ህዝብ ላይ የታወጀው የሞት አዋጅ 6 ወር አልፎ ሌላ 4 ወር ተጨምሮ አሁን በጣት የሚቆጠሩ ቀናቶች ቀርተዋል። እሱም እያለቀ ነው። በተዘዋዋሪ ግን እሱ ድል ሰጥቶናል። ለእኛ አሁን ላይ በእኛ በሜዳ ላይ ግንባር ላይ ባለን ግምገማ የውጊያ ሂደቱ ወይም የጊዜው መራዘን በራሱ አንደኛ በአደረጃጀት ከፍ እንድንል አድርጎናል። ይህ ማለት ትናንት በሰፈር በመንደር የነበረ በጋንታ የነበረ የፋኖ ኃይል በሻለቃ ደረጃ ተዋቅሮ ሻለቃዎች ተሰባስበው ብርጌዶችን መስርተው ብርጌዶች ተሰባስበው ክፍለጦሮችን መስርተው ክፍለጦሮች ተሰባስበው እዞችን መስርተው አሁን ላይ ግዙፍ እዞች ተመስርተዋል። ቀጣይ ሴንትራል ኮማንድ ኦር ጄኔራል ኮማንድ ወይም ደግሞ ሌላ አማራን የሚመስል ተቋም ብቻ ይወለዳል በቅርብ ጊዜ እና ስለዚህ እሱን አደረጃጀቶችን እንድናሰፋና ወደ አንድ እንድንመጣ አድርጎናል። ሁለተኛው ነገር በዋናነት ሀገሪቱን ከህልውና አደጋ እየታደግናት እንደሆነ እየገባን ነው። ያኔ ከዛሬ 10 ወር በፊት ወይም ደግሞ ሐምሌ ላይ ነሐሴ ላይ በነበረው የህዝብ አመፅ ድል አግኝተን ቢሆን ኖሮ 4 ኪሎን ተቆጣጥረን ቢሆን ኖሮ ሀገሪቱ ምናልባት የኛ ተቀባይነት ዝቅተኛ ስለነበረ መዋቅራዊ ነገር ስላልነበረው ችግር ሊፈጠር ይችል ነበር በሀገሪቱ ላይ። አሁን ሀገሪቱ የህልውና አደጋ ተጋርጦባታል። በእኛ ግምገማ አንደኛ በቴሪቶሪያል ኢንቴግሪቲ ወይም በግዛት አንድነቷ፣ ሁለተኛ በሉዓላዊነቷ፣ ሶስተኛ በተደማጭነቷ፣ በእነዚህ ሁሉ ሀገሪቷ በከፍተኛ ሁኔታ የህልውና አደጋ ላይ ናት። ስለዚህ ይህንን ለማድረግ ይህንን የህልውና አደጋ ሀገሪቱን ከዚህ የህልውና አደጋ ለማውጣት ደግሞ መዋቅር መውለድ ያስፈልጋል። ስትራቴጂ መንደፍ ያስፈልጋል። ማኒፌስቶ መቅረጽ ያስፈልጋል። በእቅድ መጓዝ ያስፈልጋል። ሰነዳዊ ትግል ያስፈልጋል። አሁን ላይ ሁሉም ነገር ፎርም እየያዘ ቅርጽ እየያዘ መጥቷል እና ስለዚህ የጦርነቱ መራዘም ለእኛ አድቫንቴጅ ሰጥቶናል። በዋናነት ግን ጦርነቱ ሲራዘም አዲስ አድቫንቴጅስ ወይም ደግሞ ጉዳቶች አሉ። ህዝባችንን በማህበራዊ ህይወት ጉስቁልና ውስጥ ነው ያለው። እንቅስቃሴዎች እንዲገደቡ ሆነዋል። ሞት እንዲበራከት ሆኗል። ጦርነት በባህሪ መጥፎ ስለሆነ ነገር ግን ደግሞ የጦርነት ለህዝባችን የሚያመጣው ውጤት ከፍተኛ የአማራ ህዝብ ጋግም ለ1000 ዓመታት ሊሆን ይችላል ኦር ለሚሊዮን ዓመታት ሊሆን ይችላል። ህዝባችን ብቻ ግን እስከ ምጽአተ ክርስቶስ ድረስ አማራ ጋግም ማንም መጥቶ እንዳይረግጠው፣ ማንም መጥቶ እንዳይገለው፣ ማንም መጥቶ እንዳያፈናቅለው፣ ማንም መጥቶ እንዳይጫነው ለማድረግ የምናደርገው ዘላቂ የሆነ ትግል ስለሆነ ግምገማችን በዛ ልክ ነው። ስለዚህ ከተሞችን የምንቆጣጠርበት ጊዜው ቅርብ ነው። ነገር ግን ደግሞ 4ቱም ክፍለ ግዛቶች በአንድ ቀን የሚሰሩ ኦፕሬሽኖች ይኖራሉ። እርግጠኛ ሁኝ የምነግርህ ጠላት ተዳክሟል። አሁን እኛ ወደ ጠላት ነው እንጂ የምንሄደው ጠላት ወደ እኛ አይመጣም። በአጠቃላይ እንደ አማራ ጠላት የሚሰራው የሚናገረው ነገርና መሬት ላይ ያለው ነገር በተለያየ ሁኔታ ነው ያለው። አሁን በአዴን የሚባል የአማራ ህዝብ ካንሰር፣ በአዴን የሚባል የአማራ ህዝብ በሽታ እየወደመ ነው። ይሄ አማራ ህዝብ በአዴን የሚባል የአማራ ህዝብ የዕዳ ደብዳቤ እየተቀደደ ነው። ሙሉ በሙሉ ከዚህ በኋላ የሚጋለብ ኃይል፣ የሚጫን ኃይል፣ የሚላላክ ኃይል አይኖረውም። አማራ የራሱን መዋቅር እየወለደ ነው።
የራሱን መሪዎች እያወጣ ነው። ስለዚህ ዘላቂ ድል ስለሚኖር ከተሞችን አይደለም አላማችን፣ አሁን ከተሞችን ተቆጣጥሮ መቆየት አይደለም አላማችን። የአማራን ህዝብ ከተደቀነበት የለና አደጋ መውጣት፣ ሀገራችንን ደግሞ በእውነተኛ በፍትህና በእኩልነት ላይ የተመሰረተ ስርዓት ለሁሉም ብሔሮች እኩል የሆነ እኩል ሀገሪቱን ሊያስተዳድር የሚችል ስርዓት መፍጠር ነው። ይሄ ደግሞ ከሌሎች ብሔሮች ጋራ የጎን ትብብሮችንና የውስጥ ለውስጥ ግንኙነቶችን እያደረግን እንገኛለንና ስለዚህ አማራ ክልል ምዕራፍ አለው። አሁን ለአንተ ልገልጽልህ የማልችለው ነገር ግን ትግሉ ምዕራፍ አለው። ራሳችን በሰነዳችን ያስቀመጥ ነው። ለምሳሌ እንደ አማራ ፋኖ በወሎ እዝ ሰነድ አለን፣ መነሻለን፣ መዳረሻለን። እሱ ሁሉ አለ። ሶ አሁን ላይ የመጀመሪያው ምዕራፍ ላይ ነን ያለው። ስለዚህ በዛ ልክ ነው እንዲሁ ዝም ብሎ በዘፈቀደ የምንሄደው ትግል አይደለም እና ምናልባትም ከተሞችን ተቆጣጥረን ስንወጣ አላማችን ምን እንደሆነ ወገንም ጠላትን መረዳት መቻል ያለበት ከኛ እያንዳንዷን ነገር መውሰድ መቻል አለበት። እያንዳንዷን የምንወስዳት እርምጃ የምናደርጋት ትግል ሁሉ በመንስኤና በውጤት የተለካች ናት እና ለዛ ነው ከተሞችን ተቆጣጥረን የምንወጣው በዛ መልኩ ነው። ምናልባት በተራዘመ ትግል ማህበረሰቡ፣ ህዝቡ ከፍተኛ ጉዳት የሚደርስበት ሁኔታ የሚቀጥልም ከሆነ በእናንተ የትግል ሂደት ላይ ሌላ ተጽዕኖ እንዳይፈጥር ጥንቃቄ በማድረግ ረገድ ቶሎ ወደ አንድነት የምትመጡበት ሁኔታ ተጠናቆ ከተሞችን በዘላቂነት እየተቆጣጠራችሁ ከአማራ ክልል ተሻግሮ ደግሞ ከሌሎች የኢትዮጵያ ኃይሎች ጋር አጠቃላይ ኢትዮጵያን ነጻ የማውጣቱ ነገር ይሄም በእቅዳችሁ ውስጥ እንዳለ ያው ይታወቃል። በዝርዝር መግለጽ የሚያስፈልግ እንዳልሆነም አምናለሁ። ነገር ግን የተራዘመ የትግል ሁኔታ እንዳይኖር ምን ያህል እየሰራችሁ ነው? አንዳንድ የስርዓቱ አካሄዶችን እያየን ነው። ገብታችሁ ስትወጡ ከፍተኛ የሆነ እልቂት ነው የሚፈጽመው። ሰላማዊ ዜጎችን በከፍተኛ ደረጃ ነው እየጎዳ ያለው። ንብረት ያቃጥላል። ብዙ ጉዳቶችን ነው ከሰው መግደል ባሻገር መጠነ ሰፊ የመሰረተ ልማት ውድመት ነው የሚያከናውነውና እንዲህ አይነቱ ነገር የአማራን ህዝብ እንዳጠቃላይ ከፍተኛ አደጋ ውስጥ እንዳይከት የበለጠ በምን ያህል ሁኔታ ፍጥነት ኖሯችሁ ይህንን የትግል ዘመን ይህንን የመከራ ዘመን ማሳጠር ይቻላል የሚለውንም እንደው በአጭሩ አስተያየት መስጠት ከተቻለ በጣም ጥሩ። እንደኛ ውጊያው ወይም ጦርነቱ በአጭር እንዲቋጭ ከዚህ በላይ ጊዜ እንዳይወስድ ከፍተኛ ጥረት እየተደረገ ነው ያለው። በተለይ ደግሞ ድላችን በአንድነታችን ላይ እየተንጠለጠለ ነው። አሁን በእኛ ግምገማ ጠላት በአንድ ቀን ሁሉም ግዛቶች ላይ ያሉ የፋኖ ኃይሎች ወደ አንድ በመጡ ጊዜ ያኔ ነው ጠላት ድንበር የምትጠልቀው እና ለአንድ ድንበርም ቢሆን አይዋጋንም። አንድነታችን ላይ አሁን 70-80% የሚሆነውን በውስጣችን ላይ ያለውን ትግል አጠናክረን የሚቀጥል ነው። ይህ ማለት በአንድነታችን ጉዳይ፣ በመናበብ ጉዳይ፣ በአማራ ህዝብ በአንድነት ጉዳይ፣ በእንደዚህ በእንደዚህ ጉዳዮች ላይ ሞር ትኩረት ሰጥተን ፎከስ አድርገን እየሰራን ነው የምንገኘው እና ጠላትም ከጎን ለጎን እየተናነቅን ህዝብ አስተዳደሮችን እየመሰረትን በተቆጣጠርናቸው አካባቢዎች ብዙ ኬዞች አሉ። ህዝቡ ራሱን በራሱ እንዲያስተዳድር፣ ማህበራዊ አገልግሎቶች እንዳይቋረጡ፣ ረሀብ ለረሀብ እንዳይጋለጥ፣ የአርሶ አደሩ የግብርና ስራው እንዳይቋረጥበት፣ የውሃ ችግር እንዳይኖር፣ መብራት ችግር እንዳይኖር፣ ይህን ሁሉ ለመቅረፍ ከዚህ ለጎን ለጎን ነው እየሰራ ነው ያለ ነው እና ስለዚህ ምንድን ነው በአጠቃላይ ግን የአማራ ህዝብ ከተደቀነበት የህልውና አደጋ ለመውጣት ረጅም ጊዜ ሊወስድ ይችላል። ነገር ግን በእኛ ግምገማ ከዚህ በላይ የሚወስደው ጊዜ ምናልባትም እስካሁን ከመጣንበት አስቸኳይ አዋጅ ወይም የጥፋት አዋጅ ከታወጀበት ጊዜ ጀምሮ በነበረ ሁኔታ የትግል የእድገት ደረጃችንን ስናየን ወሳኝ ምዕራፍ ላይ እንደደረስን ነው የምንረዳውም የምንገመግመውም በዛ ልክ ነው እና እንደ አጠቃላይ አንድ መዋቅራዊ ኃይል ለመፍጠር ውስጥ ለውስጥ የሚደረጉ በሚዲያ ሊገለጹ የማይችሉ በአላማ አንድነን አላማችን የአማራ ህዝብ ከተደቀነበት የህልውና አደጋ ማውጣት ነው። መጠሪያችን ደግሞ ፋኖ ነው ወይም አማራዎች ነን። ስለዚህ ልዩነት የለም በየትኛውም ሁኔታ። ነገር ግን ደግሞ መዋቅሮችን ለመፍጠር እነዚህ ጥቅጥ ወይም ትንንሽ የሆኑ ልዩነቶች እነሱን ለማጥበብ ውይይቶች እየተደረጉ ነው ያሉት። ለአራቱም ክፍለ ግዛት አንድ መዋቅራዊ ኃይል ይፈጠራል። ያኔ የአማራ ህዝብ ብሎም ኢትዮጵያ ሀገራችን ከተደቀነባቸው የህልውና አደጋ የሚወጡበት ሁኔታ ነው ያለው እና በእኛ በኩል ኃይላችን እያጠናከርን እዚህ ከደረስን ጠላት በተዘዋዋሪ እየመነመነ እንዲሄድ ካደረግን ቅድም እንዳልኩ አሁን ላይ ሬጅመንት የሚሏቸው እነሱ በአንድ ክፍለ ጦር ውስጥ ሚኒስትር ሬጅመንቶች ናቸው የሚኖሩት ወይም ሻለቃዎች ማለት ነው። በአንድ ሻለቃ በ200 ሰው ኃይል አደራጅተውታል። አሁን ላይ ግን በ110 ከ80 ሁሉ ሬጅመንቶች አሉ። የጠፉ ሬጅመንቶች ሁሉ አሉ ወይም ሻለቃ አንድ ምናምን የሚባል ነገር እያጠፋ ሁሉ አሁን 61ኛ ክፍለ ጦር እኛ በእኛ አካባቢ የሚንቀሳቀሰው 61 ሰው እንኳን አይኖረውም። ይህ ማለት ጠላት እየተሸመደመደ ነው። ኢንቨርስሊ ግን የአማራን ህዝብ ከህልውና ለማውጣት በምናደርገው ትግል ሀገሪቷ ሌላ ችግር እንዳይገጥማት ምን አይነት ስርዓት መዘርጋት አለበት፣ እኛ አትጨቁኑን፣ አትግደሉን፣ አታፈናቅሉን ብለን ስንታገል ያን ያፈናቀለንን የጨቆነን አካል ሲወገድ ደግሞ በሌላው ላይ ጭቆና እንዳይፈጠር፣ መፈናቀል እንዳይፈጠር በከፍተኛ ሁኔታ እየሰራ ነው ያለ ነው። በጥንቃቄ ከሌሎች ብሔሮች ጋርም አሁን ዓለም አቀፍ ተደማጭነታችን እየጨመረ መጥተዋል። ሀገር ውስጥ ያለው ተደማጭነታችን እየጨመረ መጥተዋል። እንደ ላስታ አውራጃ ሳምነ ክፍለ ጦር እንኳን ከዚህ በፊት የምንሰራቸው ቪዲዮዎች ለምሳሌ ምርኮኛ ስንለጥር አንደኛ እነዚያን ምርኮኞች የምንይዝበት የራሱ የሆነ እሴት አለው። አንደኛ በህግ ልቡና ተመርተን፣ ሁለተኛ በህግ ሃይማኖት ተመርተን፣ ሶስተኛ በዓለም አቀፍ ህግ ተመርተን በአግባቡ ምርኮኞችን እየያዝን የያዝናቸው ምርኮኞች በውጊያ የገደሉን ነው 120
ጥይት የተኮሱ 200 ጥይት የተኮሱ መፋጠነት ያስከፈሉን ኃይሎች ሁሉ ከማረከር በኋላ ልብስ አልብሰን የትራንስፖርት ሰጥተን መታወቂያው ከነው ወደ የቤተሰቦቻቸው እንደዚህ እንደተደረጋቸውና ይሄ የሚሆንበት ምክንያት ደግሞ በየአካባቢያቸው ሂደው ሰለፋም ያለው ሁኔታ እንዲያስረዱ ዓለም አቀፉ ማህበረሰብ ይሄ የተገፋ የተበደለ ትውልድ መሆኑ የተገፋና የተበደለ ትውልድ ደግሞ አትክፉኝ ይላል እንጂ በራሱ ላይ የተደረገበትን ነገር በሌሎች ላይ አያደርግም። እሱ ለማስረዳት ነው እያደረግን ያለው ትግልና ለዛ ነው ጊዜዎች እየወሰዱብን ያለው ነገሮች መራዘማቸው ለእኛ እንደ አድቫንቴጅ ነው። ቅድም እንዳልኩ ህዝባችን ላይ ችግር ይፈጠር ይሆናል። ጦርነት በባህሪው መጥፎ ነገር ነው፣ ይህንን እናውቃለን። ግን ደግሞ ከተደቀነበት የለን አደጋ በላይ አይደለም አሁን ላይ እየተፈጠረ ያለው ችግርና ዘላቂ የሆነ መፍትሄ ለማምጣት ህገናዊ ለውጥ ሳይሆን ስር ነቀል ለውጥ ለማምጣት ለሁሉም ህዝቦች እኩል የሆነች ያቺ ታላቂቷን ኢትዮጵያ ሁሉም ህዝብ በእኩል የሚኖርባት ሰብአዊ መብት የተከበረባት ሁሉም ሰው በሃይማኖት የሚያመልክባት ያቺን ኢትዮጵያ ለማምጣት ነው ጥረት እያደረግን ያለ ነው እና ትግሉም እየተራዘመ ያለው ለዛ ነው። በእርግጥም ግን እንደ ሌሎች የትግል ድርጅቶች ስናየው የእኛ ትግል ፈጣን የሆነና እንደውም ከሌሎቹ የተሻለ ኦኤልኤፍ እንደማት ላለማስረዘም ነው እንጂ ቲፒኤልኤፍ 17 ዓመት ታግሎ ነው አዲስ አበባ የገባው። 17 ዓመት ሲታገል በ17 ዓመት ውስጥ አዲስ አበባ ጥይት አልተኮሰም። ጥሬ መታሰብ መቻል አለበት። ኦነግ 50 ዓመት ወይም ኦኤልኤፍ 50 ዓመት ይሆናል ወደ ትግል ከገባ በ50 ዓመት ውስጥ ጥይት አልተኮሰም አዲስ አበባ ውስጥ እስኪል አልተኮሰም። እኛ ግን አዲስ አበባ ይተኮሰናል። በነገራችን ላይ አዲስ አበባ እየመጣን ነው ስንል የምንሄደው ተሰልፈን አይደለም፣ ውስጥ ላይ እየፈጠር ነው ሀይል አለ። ነገር ግን ያ ሀይል እንዳይፈነዳውን ትኩረት እያደረግን ያለ ነው እንዲቆይ እንዲዘገጅ። ምክንያቱም ከኋላ ያለው መዋቅራዊ አደረጃጀታችን የሰፋ እንዲሆን መዋቅራዊ ችግርኩ በጣም ሁኔታ በተሻለጋ እንዲፈጠር ኬት ሊታደግ የሚችል ሀይል እንዲፈጠር ያለ ለዛ ነው። በጣም ነው የማመሰግነው ፋኖ ሞገስ፣ እግዜር ይስጥልኝ። አመሰግናለሁ መሳይ።